ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች አዳዲስና ሰበር መረጃዎችን እነሆ ለእናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በእያላችሁበት ይድረስ እያልን ወደ መረጃዎችን አልፋለን። ጀግናው የአማራ ፋኖ የመንግስት ሚኒሻ መሆን አይችልም ሲል በደልጊ የአማራ ፋኖ አዛዥ ሻለቃ ፋሲል ገበየው ይፋ አድርጓል። በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ከተማና አካባቢው በጦር ግንባር ከትግራይ ወራሪና ዘራፊ ቡድን ጋር ሲፋለሙ የከረሙ ፋኖዎች እየተሳደዱ ይገኛል። በዚህም በደልጊ ከተማ ዋኘው ጌጡ በቃሉና ሃይማኖት የተባሉ ጀግና የአማራ ፋኖዎች በሰላማዊ እንቅስቃሴ ላይ ያሉ ከተማ ውስጥ ተከበው ታፍነው ተገኝተዋል። ደልጊ በቅርብ ርቀት ላይ በምትገኘው ዱክር አርባ ከተማ ፋኖ አያናና ፋኖ ገነቱ እየተሳደዱ ነው። በርካቶች ደግሞ ከተማቸውን ለቀው ወደ ጫካ ከገቡ ሰነባብተዋል። አገዛዙ በፋኖ ላይ የሚያደርገውን የማሳደድ ዘመቻ በአስቸኳይ እንዲያቆምና ያስራቸውን ፋኖዎችም ያለአንዳች ቅድመ ሁኔታ እንዲፈታ የአማራ ፋኖ በደልጊ አዛዥ ሻለቃ ፋሲል ገበየው አጽንኦት ሰጥቷል። ፋኖ ወንጀለኛ አይደለም የሚለው አዛዡ ከኔ ውጭ የታጠቀ ኃይል መኖር የለበትም ብሎ መንግስት እያሳደደን ይገኛል ሲልም አክሎ ገልጿል። ሆኖም ፋኖ ግን የመንግስት ሚኒሻ መሆን አይችልም ሲልም አክሎ ገልጿል። ህወሓት ለዳግም ወረራ በራያ ቆቦና በወልቃይት ጠገዴ በኩል ትንኮሳዎችን እያደረገ ባለበት በዚህ ሰዓት ጀግናው የአማራ ፋኖን ማሳደድ ተገቢ እንዳልሆነም አመላክቷል። ጀግናው የአማራ ልዩ ኃይል በመተከል ዞን ዳንጉር ወረዳ ታላቅ ድል አብስሯል። በመተከል ዞን ዳንጉር ወረዳ የአማራ ልዩ ኃይል ቴዎድሮስ ብርጌድ ላይ የጉምዝ አማጺ ቡድን በመምሰል ተኩስ የከፈተው የኦሮሞ ልዩ ኃይል ሎሬ ነጋሪ ሳይተርፍ በዚያው ቀርቷል። ከዚህ በተጨማሪም የአማራ ክንድ የሚፋጅ እሳት እንደሆነ ቀምሷል። በአንጻሩ ግን ሶስት የአማራ ልዩ ኃይል አባላት ቆስለዋል። በአሁኑ ሰዓት ልዩ ኃይሉ ባለበት አካባቢ የሀገር መከላከያ ሰራዊት መሰማራቱ ተረጋግጧል። ሰኔ 5 2014 ዓ.ም ተምረት በምዕራብ ሸዋ ዞን ባኮት ቢወረዳ የ02 ቀበሌ ነዋሪዎች ከማዚያ 30 2014 ዓ.ም ጀምሮ የጅምላ እስር ተፈጽሞባቸዋል። የባኮት ቢወረዳ የ02 ቀበሌ የአማራ ማህበረሰብ ህዝቦች ላይ እየተፈጸመ የሚገኘው የጅምላ እስር በአጎራባች ዞን በነቀምት ከተማ ማረሚያ ቤት መወሰዳቸውን ነዋሪዎች አረጋግጠዋል። በምዕራብ ሸዋ ዞን በባኮና በምስራቅ ወለ ወለጋ ዞን አዋሳይ ድንበር መካከል ከወለጋ ምድር እየተነሳ የሚመጣው ጽንፈኛውና አሸባሪ ኦነግ ሸኔ የባኮት ቢወረዳ የ02 ቀበሌ ኗሪ የሆኑትን የጠፋ በቅሎን ለመፈለግ የወጡ የአራት ንጹሃን ህይወትን ቀጥፏል። ለቀናት አስከሬናቸው ሳይነሳ የከረመው የአራቱ አስከሬን ከአሞራ ለማስጠል በኢትዮጵያውያን ባህል ወግና ልማድ መሰረት ተነስቶ ለመቅበር በቅድሚያ የመንግስት ኃይል ቢጠበቅም በአስከሬን የቀለደው ይህ ይኸው ኃይል በህዝብ ኃይል ተነስቶ ለመቅበር ተችሏል። ሆኖም ግን ይህንን አስክሬናቸውን በነቂስ ወጥቶ የቀበረው የ02 ቀበሌ ነዋሪዎች በነጋታው ከወረዳና ከዞን እንዲሁም ከክልሉ በመጡ የጸጥታና የአስተዳደር አካላት በአንድ ቀን ብቻ 158 አማራዎች ለእስር ተዳርገዋል። ከታሰሩት መካከል በርካታ ህጻናትና አብዛኞቹ የአንድ ቤተሰብ አባላት ሲሆኑ 8 ያህሉ በምስራቅ ወለጋ ዞን ካኖ ወረዳ ፖሊስ ጣቢያ ተወስደው ከዞኑ መቀመጫ ከሆነችው የነቀምቴ ማረሚያ ቤት ከደረሱ በኋላ እድሜያቸው ያልደረሱ በመሆናቸው ፍርድ ቤቱ በነጻ ለቋቸዋል ተብሏል። በነቀምቴ ማረሚያ ቤት 150 ያህል ተጠርጣሪ እስረኞች ተብለው የተወሰዱት የምዕራብ ሸዋ ዞን የባኮት ቢወረዳ የ02 ቀበሌ የአማራ ማህበረሰብ ህዝቦች ሰብአዊነት በጎደለው አያያዝ ውስጥ እንደሚገኙ ለመጠየቅ የሄዱ የእስረኞቹ ቤተሰቦች ገልጸዋል። እስካሁንም አንድም ወደ ፍርድ ቤት ያቀረባቸው አካል እንደሌለና መርማሪ አካልም ስለ ህሊና እስረኞቹ ምንም ፍንጭ እንደማይሰጡ ቤተሰቦቻቸው አረጋግጠውልናል። ይህ በእንዲህ እንዳለ በቅርቡ በዚህ በባኮት ቢወረዳ በ02
ሁለት ቀበሌ የሚገኙትን ከአካባቢው ከታፈኑት የተረፉ ግለሰቦችን በሁለተኛ ዙር አፍነው ወስደዋቸዋል ሲሉ ነዋሪዎች ገልጸውልናል። ከታፈኑት አማራዎች መካከልም መሐመድ ዚያድ ሁለተኛ፣ ሙራዳ በጋ የሚባሉ ለቀበሌው አለኝታ የነበሩ ግለሰቦች ሲሆኑ አጉልዞ ጥያቄ በስር የሚገኙትን የባኮት ቢወረዳ የ02 ቀበሌ ነዋሪዎችን በነቀምት የማረሚያ ቤት የሚገኙትን በቦታው ተገኝተው አጠቃላይ ቁጥራቸውንና የስም ዝርዝራቸውን ለሚመለከታቸው የኢትዮጵያ ሰብአዊ መብት ጉባኤና ለፌዴራል መንግስት አቅርቧል ተብሏል። ህዝባችን በቅርብ ጊዜ አሸናፊ እንዳይሆን መከራ የሆነው የወሎ የፖለቲካ ሰማይ ጠቀስ ችግር ነው ተባለም። የወሎ ሊሂቃንንና ማህበረሰቡን ራሱን ችሎ ጠንክሮ ለመውጣት አቅም የሌለው ስብስብ አድርጎ መመልከት የአማራን ፖለቲካ ወደ ኋላ ሁለት እርምጃ ይጎትታል። የአማራ ብሔርተኝነትን በተለይም የወሎን የፖለቲካ አካሄድ ብንመለከት ከሃይማኖትና ከመሳሰሉት ነገር ጋር የሚያገናኝ ይልቁንስ የሌላ ሰው አጀንዳ ተሸክሞ የሚባዝን ሞልቷል። የአማራው መደራጀት ከህልውናውና ከእምነቱ አንጻር የማይገናኙ መሆኑ እየታወቀም፣ ነገር ግን ለጠላት አጀንዳ እየሰጡ ክልሉን በስርዓት እያዋደሙት ይገኛል። ትላንት የወልቃይትና የራያ ህዝብ መሰረታዊ ጥያቄዎች አንድ የጋራ ኬዝ ነበሩ። ዛሬ ላይ ግን የተለያየ ፍላጎት ያላቸው ኃይሎች የራያን ህዝብ አጀንዳ ውድቅ እስከ ማድረግ የተደረሰበት አግባብም ይኸው ነው። ስለሆነም የአማራ ፖለቲካ በደንብ ሊፈተሽ ይገባል። ከትላንት እስከ ዛሬ የህዝባችንን አጀንዳ እያሻሻጠ ያለው ኃይል ሁሉ አደብ እንዲገዛ መደረግም ይኖርበታል። በተለይም የአማራን መደራጀት ከብሔርተኝነቱ አንጻር የሚፈሩና ባልተገባ መንገድ ተረድቻለሁ የግል ፍላጎታቸውን ጭምር ለመጫን የምትሰሩ ኃይሎች አደብ ግዙልን ሲሉ ምንጮችም ገልጸዋል። ሃይማኖትና ብሔርተኝነት የተለያዩ ናቸውና ሲሉም አክለው ተናግረዋል። የአማራ ፖለቲካ የጠራ አካሄድን ባለመምረጡ ህዝባችን የሚፈልገውን ሁሉ ማድረግ አይቻልም። ስለሆነም ራያም ሆነ ወልቃይት እኩል ምላሽ ሊሰጣቸው የሚገባበት ሁኔታ ያለም፣ ነገር ግን በሰጥቶ መቀበል መርህ ራያን ለአንድ ወገን በመስጠት የሚካሄድ ድርድር ፍትህ ሊያመጣም አይችልም። የአማራ ፖለቲካ አንዱ መሰረታዊ ችግርም ይኸው ነው። ስለሆነም ህዝባችን ከትላንቱ ያላስፈላጊ ትችት ወጥቶ በራሱ አቅም እንዲደራጅ ሁሉም ሊቃን የበኩሉን ስራ ይሰራ ዘንድ ጊዜው አሁን ነው። የራያ ህዝብ ጥያቄ የማንነት ጥያቄ ከመሆኑም በላይ በአንዳንድ ግብስብስ ካድሬዎች ምክንያት እየተሰራ ያለው አሻጥርም የወሎን ህዝብ ፍላጎት የሚመጥን አይደለም። ስለሆነም የአማራ መዳኛው የወሎ አማራም ልክ እንደ ሌሎች ግዛቶች በራሱ አቅምና ኃይል መደራጀት ከቻለ ብቻ ነው ሲሉ ምንጮች እየገለጹ ይገኛል። አማራነትን በመጠየፍ የሚገኝ አካባቢውም ሆነ ፖለቲካዊ ጥቅም አይገኝም። ተወደደም ተጠላም በራሳችን አቅም መደራጀት ፖለቲካዊም ሆነ ኢኮኖሚያዊ ፋይዳው ከፍተኛ ነው። ስለሆነም የወሎ ፖለቲካ ማደራጃውን ከእምነት የተለየ አድርጎ መስራትም ያስፈልጋል። በዚህም ራያ ቀይ መስመራችን መሆኑን ጠላትም ወዳጅም ሊያውቀው ይገባል። ሩሲያ በዩክሬን ውስጥ የሚገኝ ግዙፍ ወታደራዊ መጋዘን ማውደሟን የሀገሪቱ ጦር ይፋ አድርጓል። የሩሲያ ጦር ያወደመው መጋዘን ምዕራባዊ ያለ ዩክሬን የሰጡት በርካታ የጦር መሳሪያ የያዘ መሆኑን የሩሲያው ኢንትራፋክስ የዜና ኤጀንሲ አስነብቧል። የሩሲያ ጦር በቴርኖፒል ክልል ውስጥ የሚገኘውን መጋዘን ለማውደም ካሊበር በተባለ ክሩዝ ሚሳኤል መጠቀሙንም የኢንትራፋክስ ዘገባ አመላክቷል። በተጨማሪም የሩሲያ ኃይሎች ሶስት የዩክሬን ኤስዩ 25 ተዋጊ ጀቶች መጥተው መጣላቸው ተነግሯል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ይፋ ማድረጓ እየተነገረ ነው። ከሰሞኑ ከአውሮፓ ህብረት ለዩክሬን የተለገሱ የጦር ተሽከርካሪዎችንና ሌሎች የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ታስ ዘግቧል። የሩሲያ ፕሬዚዳንት ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱም አሳስበው ልገሳቸውን ከቀጠሉ ግን እርምጃ እንደሚወስዱ ይፋ አድርገዋል።
መንግስት በፋኖ ላይ ጀመረው ዘመቻ አብደትና ውርቀትን የሚያፋጥነው ሲል ፋኖ ሰለሞን አጠናው ይፋ አድርጓል። የፋኖ ሰለሞን ቤት በሌለበት በፖሊሶች መበርበሩ ይታወሳል። መንግስት የአማራ ጽመርስቶችን ለህወሓት ለማስረከብ እየተንቀሳቀሰ እንደሆነ ምልክቶች እየታዩ ይገኛል። ይህንን ለማድረግ ትናንት የዋደሰውንና የሸለመውን ጀግናው የአማራ ፋኖን እያሳደደ መሆኑን የገለጸው ፋኖ ሰለሞን አጠናውም የመንግስትን ድርጊት እብደት ነው ሲል ኮንኖታል። በአሁኑ ሰዓት የአፈና ኢላማ የሆነው ፋኖ ሰለሞን አጠናው በሌለበት ቤቱ በፌዴራል ፖሊሶች ተበርብሮም አንድ ህጋዊ የቤት መጠበቂያ ጠመንጃ ከ120 ጥይት ጋርና ሌሎች ንብረቶችም ተዘርፈውበታል። በርባሪ ፖሊሶች ዲሽቃ ጠምደው የአንድ ዓመትና የሶስት ዓመት ህጻናት ልጆቹን ለማስፈራራት እንደሞከሩና እንዳዋከቧቸውም ተነግሯል። ፋኖ ሰለሞን አጠናው ከህወሓት ጋር በተደረገው ጦርነት በማይጠምሪና በጋሸና ግንባሮች በርካታ ጀብዱ ፈጽሟል። በማይጠምሪ ግንባር ሰለሞን እየመራው የፋኖ ህዝብ በርካታ መሳሪያዎችን ማርኮ ለመከላከያ ሰራዊት 53ኛ ክፍለ ጦር አስረክቧል። ሞርታሮችን ጭምር በመማረክ ለሌላ የመከላከያ ክፍለ ጦርም አስረክቧል። ጥቂት የማይባሉ የህወሓት ምሽጎችንም ደረማምሶ ገብቷል። ፋኖ ይህንን ድል የተጎናጸፈው እጅግ የሚወደዱ ጀግኖች ተሰውተው ጭምር እንደሆነ ፋኖ ሰለሞን አጠናው አስታውሷል። አድናቆትና ሽልማት ሲሰጣቸው የነበሩ ከፍተኛ ፖለቲካና የውትድርና አመራሮች ዛሬ ፋኖን ለማጥፋት መሰለፋቸው አስተዛዛቢ መሆኑን የገለጸው ፋኖ ሰለሞን አጠናውም ጉዳዩን የፖለቲካ ቁማር ነው ሲልም ገልጾታል። በተጨማሪም መንግስት ቆም ብሎ ሊያስብ ይገባል ሲል አክሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን በዚያው አበቃን።